ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በማኅበረ ቅዱሳን የደሴ ማዕከል ሥራ አስፈጻሚዎችና አባላት ለደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ አትናቴዎስ የእንኳን አደረሰው መርሃ ግብር አካሄዱ። አባላቱ ብፁዕነታቸውን እንኳን አደረሰው ያሉት ትላንት መስከረም 5 ቀን 2017 ዓ.ም የትዳር አጋሮቻቸውንና ልጆቻቸውን በመያዝ ሲሆን በመርሃ ግብሩ አዲሱን የደሴ ማዕከል ሰብሳቢ ማስተዋወቅ መቻሉን እንዲሁም በቀጣይ ለሚኖረው አገልግሎት መመሪያ መቀበላቸው ተገልጿል። በዕለቱ ማኅበረ ቅዱሳን ስለ ቤተ ክርስቲያን የማያውቀው ነገር የለም፣ ቤተ ክርስቲያን ስለ ማኅበረ ቅዱሳን አገልግሎት የማታውቀው ነገር የለም በማለት መልእክት ያስተላለፉት ብፁዕ አቡነ አትናቴዎስ ማኅበረ ቅዱሳን የቤተ ክርስቲያን ልሳን መሆኑን አውቃለሁ ሲሉ ጠቅሰዋል። እናንተ ለቤተ ክርስቲያን እንግዶች አይደላችሁም። በቤተ ክርስቲያን ተኮትኩታችሁ ያደጋችሁ የቤተ ክርስቲያን ምሰሶዎች ናችሁና ከእናንተ ብዙ እንጠብቃለን በማለት አሳስበዋል። በአንዳንድ ጉዳዮችም ለማዕከሉ የቀጣይ አገልግሎት አቅጣጫ ስለመስጠታቸው ከማዕከሉ ባገኘነው መረጃ ተገልጿል። በስተ መጨረሻም መርሃ ግብሩ ከ2017 ዓ.ም እስከ 2019 ዓ.ም ማዕከሉን በስራ አስፈጻሚነት ለሚመሩ አገልጋዮች የአገልግሎት አቅጣጫና ቡራኬ በመስጠት ተጠናቋል። በማኅበረ ቅዱሳን የወልዲያ ወረዳ ማዕከል አዲሱን ዓመት ምክንያት በማድረግ ከተፈናቃይ ወገኖች ጋር የዘመን መለወጫ በዓልን አከበረ። የማኅበረ ቅዱሳን የወልዲያ ማዕከል የ2017 ዓ.ም አዲስ ዓመትን ምክንያት በማድረግ ወልዲያ ከተማ በሶስት ካምፕ ከሚገኙ ተፈናቃይ ወገኖች ጋር ባሳለፍነው መስከረም 4 ቀን 2017 ዓ.ም የዘመን መለወጫውን በደማቅ አክብረዋል። በማኅበረ ቅዱሳን የወልዲያ ማዕከል ተወካይ የሆኑት አቶ ገደፋው ሙላው የመጣ ነው የከተማውን በጎ አድራጊ ምዕመናንና ተቋማትን መልእክት ይዘን ነው ካሉ በኋላ ትንሽ ቢሆንም ያለንን ይዘን በዓልን ከእናንተ ጋር ለማዋል በመቻላችን ደስተኞች ነን፣ በቀጣይም መሰል ድጋፋችን ይቀጥላል ሲሉ ተናግረዋል። በመርሃ ግብሩ ተገኝተው ትምህርተ ወንጌል የሰጡት የወልዲያ ከተማ አስተዳደር ቤተ ክህነት ስራ አስኪያጅ መጋቤ ጥበባት አክሊለ ብርሃን ተመስገን ምንም እንኳን አሁን በችግር ውስጥ ብትሆኑም መንፈሰ ጠንካሮች መሆን አለባችሁ በማለት ማኅበረ ቅዱሳንም የከተማዋን ነዋሪ አስተባብሮ ይህንን የመሰለ መርሃ ግብር ማዘጋጀቱ የሚያስመሰግን መንፈሳዊ ተግባር ነው ብለዋል። ተፈናቃይ ወገኖች በበኩላቸው እስካሁን የከተማው ሕዝብ ስለሚደግፈን ብዙም አልተከፋንም ያሉ ሲሆን በስተ መጨረሻም ችግሩ በዘላቂነት እንዲፈታላቸው የሚመለከታቸው አካላት ትኩረት እንዲሰጡት ጥሪ አቅርበዋል። ከማዕከሉ በተገኘ መረጃ ከ371 በላይ ተፈናቃዮች በመርሃ ግብሩ ታድመዋል። ዘገባው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ነው። በድሬዳዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት የ2016 ዓ.ም የትምህርት ዘመን ስርዓተ ትምህርት ማጠቃለያ መርሃ ግብር ተከናወነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድሬዳዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት የ2016 ዓ.ም የስርዓተ ትምህርት ማጠቃለያ መርሃ ግብር የሀገረ ስብከቱ ስራ አስኪያጅ መላከ ኃይል አባ ተስፋዬ ማምሰው፣ የሰንበት ትምህርት ቤቶች ዋና ክፍል ኃላፊ መጋቤ ኅሩያን ቀሲስ አዲስ ኪዳነ ማርያም፣ በትምህርታቸው የደረጃ ተማሪዎችና የተማሪ ወላጆች በተገኙበት በትላንትናው ዕለት በሆህተ ሰማይ ቅድስት ማርያም ካቴድራል ሁለገብ አዳራሽ ተከናውኗል። በዕለቱም ከየአጥቢያ ሰንበት ትምህርት ቤቶች ከአንደኛ እስከ ሶስተኛ ለወጡ ተማሪዎች የምስክር ወረቀት የመስጠት እንዲሁም በንቃት ሲያገለግሉ ለነበሩ አገልጋዮች ደግሞ ሽልማትና እውቅና የመስጠት መርሃ ግብር እንደተከናወነ ተገልጿል። በስተ መጨረሻም የሀገረ ስብከቱ ስራ አስኪያጅ መላከ ኃይል አባ ተስፋዬ ከአንደኛ እስከ አራተኛ ክፍል የታተሙ መጽሐፍትን ለሰንበት ትምህርት ቤቶች ያስረከቡ ሲሆን የስርዓተ ትምህርቱን አተገባበር በማድነቅ በቀጣይ ለሚሰራውም ትውልድን የመቅረጽ ስራ ሀገረ ስብከቱ የሚጠበቅበትን እንደሚወጣ በመግለጽ መርሃ ግብሩን በጸሎት ዘግተዋል። መረጃው የአንድነቱ ትምህርት ክፍል ነው። የኮምቦልቻ ከተማ አስተዳደር መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መላከ ሰላም ቆሞስ አባ ሳሙኤል ያሰባሰቡትን 180 ደርዘን ደብተር ለተማሪዎች አከፋፈሉ። የኑሮ ውድነቱን ጫና ለመቀነስ ቤተ ክርስቲያኗ ከ2011 ዓ.ም ጀምሮ እገዛ እያደረገች ትገኛለች ያሉት የቤተ ክርስቲያኗ አስተዳዳሪ የ2017 ዓ.ም የትምህርት ዘመን ስኬታማ ይሆን ዘንድ 180 ደርዘን ደብተር እና ልዩ ልዩ መርጃ መሳሪያዎችን ከሀገር ውስጥና ከውጭ ሀገራት ከሚኖሩ ወገኖች
አሰባስበው ድጋፍ ማድረጋቸው ተገልጿል። ድጋፉ የሁሉም ቤተ እምነት ተከታይ ተማሪዎች እንደተካተቱበት የገለጹት አስተዳዳሪው ቤተ እምነቶቹ ስብዕናን በማነጽና አማኙን በማስተባበር ያለው ለሌለው እንዲያካፍል በማድረግ በመንግስት ላይ የሚደርሰውን ጫና መቀነስ እንደሚገባቸውም መላከ ሰላም ቆሞስ አባ ሳሙኤል አሳስበዋል። ድጋፍ የተደረገላቸው ተማሪዎች መላከ ሰላም ቆሞስ አባ ሳሙኤል በየዓመቱ የትምህርት መርጃ ቁሳቁስ እንደሚያደርጉላቸው በመግለጽ በዚህም ቤተሰቦቻቸው ለደብተርና እስክርቢቶ የሚያወጡት ወጪ እንደቀረላቸው ተናግረዋል። ዘገባው ከኮምቦልቻ ከተማ ኮሚኒኬሽን የተገኘ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።